የኢትዮጵያ ቡናና ሻይ ባለስልጣን ከክልሉ ቡናና ቅመማ ቅመም ባለስልጣን ጋር በጋራ የተዘጋጀው ሀገራዊ ቡና ምርታማነት ለማሻሻል ያለመ የአርሶ አደሮች የቡና ማሳ ላይ ተሞክሮ የልምድ ልውውጥ በጌዲዮ ዞን ዲላ ዙሪያ ወረዳ ጎላ ቀበሌ ነው የተካሄደው። በቀበሌው ከ12 ሄክታር በላይ ማሳቸውን በቡና የሸፈኑት ሞዴል አርሶ አደር ደሳለኝ ደጎማ የባለሙያዎች ምክረ ሀሳብ በመቀበል ያረጁ ቡናዎችን በመንቀል ምርታማና ውጤታማነታቸው የተረጋገጡ ሁለት አይነት የቡና ዝርያዎችን በመተካት የቡና ምርትና ምርታማነትን ማሳደግ መቻላቸውን ጠቁመዋል። የአያቶቻችን የአባቶቻችን የነበረ ቡና ጨርሶ የሚያስፈልግ አይደለም። አበበ፣ ይራገፋል፣ በቃ ጠፋ። ፍሬውም ደግሞ በጣም ያለው የጸደቀውም በጣም ፍሬው ትንሽ ነው። ሲጠጣም ደግሞ እንጃ እንጨት እንጨት ነው የሚለው። ስለዚህ በዚህ ላይ ይሄ አንድ ሄክታር ውጤቱን ተረዳውና ሌሎች ማሳዎች አሉኝ። በፈቃዴ የተሰጠኝ 12 ሄክታር መሬት ነው። ከዛ በላይም ሊሆን ይችላል እና በሙሉ በዚህ ተክቻለሁ ማለት ነው። ከዚህ በፊት ውጤታማ አልነበርንም ያሉት ሌላኛው ሞዴል አርሶ አደር እቴነሽ ገብረስላሴና አቶ ዳዊት ጅግሶ የምርምር ተቋማት እገዛን በማከል የተፈጥሮ ማዳበሪያና መሰል ግብዓቶችን በመጠቀም በሄክታር ከ17 ኩንታል በላይ ምርት ማግኘታቸውን ተናግረዋል። ከዛም በፊት አንድ አመት ሰጠ ሲባል ይረክፍ ነበረ። ደግሞ አንድ አመት ያድር ነበረ። በቃ ሁሉ ነገር በየአመቱ ቆልቆል እንጂ ወደ ላይ የምንሄድበት አጋጣሚ አልነበረም። ብዙ ሰፊ ቡና ይዘን እንቸገራለን፣ ቡና አይኖርም። ዛሬ በእንዲህ አይነት መልኩ ያማረና መልካም ፍሬ የሚሰጥ ማሳ ሆኖ አግኝተናል። ይሄውም ደግሞ በሄክታር ትላንትና 5 እና 6 ሄክታር የምናገኘውን ቡና ኩንታል የምናገኘውን በሄክታር ዛሬ ከ17 18 በላይ የማግኘት ስራ በመስራት ላይ እንገኛለን። የጌዲዮ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አማኑኤል ብሩ በዞኑ ባሉ 8 ወረዳዎችና 114 ቀበሌያት የይርጋ ጨፌ ቡና እየተመረተ ይገኛል ብለዋል። የዞኑ አርሶ አደሮች ማሳቸውን በኩታ ገጠም በቡና እንዲሸፍኑ እየተሰራ ነው ያሉት ምክትል አስተዳዳሪው እስካሁን 30 ሄክታር ማሳ በ50 አርሶ አደሮች በዚሁ መንገድ እንዲተገብሩ ሰርተናል ባይ ናቸው። ዞኑ ጥራቱን የጠበቀ ቡና ለማዕከላዊ ገበያ እያቀረበ እንደሆነም እንዲሁም እንደ ገዲዮ ዞን ወደ 75 ሺህ ሄክታር በቡና የተሰፈነ ሲሆን ከዚህ በአመት ከ25 እስከ 27 ሺህ ቶን ለዓለም ገበያ እናቀርባለን። ስለዚህ ይሄ ቡና ለማቅረብ ጥራት ያለው ቡና እንደሆነ ለማንም የሚነገር አይደለም። የደቡብ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኃይለ ማርያም ተስፋዬ በአመት 3 ጊዜ ያህል በሚመረትበት የደቡብ ኢትዮጵያ ክልል በእነዚህ ጊዜያት ከ222000 በላይ ቡና ይለማል ነው ያሉት። በመስኖ በበጋና በክረምት ወይም ደግሞ በመኸር ከ1.8 ሚሊዮን እስከ 2 ሚሊዮን ሄክታር ድረስ የምናለማበት ክልል ነው። ከዚህ ውስጥ 222000 ገደማ ቡና የሚለማበት ክልል ሲሆን በአመት ከ32.5 ሺህ ቶን በላይ ለማዕከላዊ ገበያ እያቀረብን እንገኛለን። ይህንን ላይ ለውጥ ለማምጣት ምርታማነቱን ለማሳደግ በምንሰራው ስራ ባለፈው አመት ከነበረው 6.5 ኩንታል በሄክታር ወደ 7.4 ኩንታል በሄክታር ማድረስ የቻልን ሲሆን በዚህ አመት በምንሰራቸው የእንክብካቤ ስራዎች 9.2 ኩንታል በሄክታር ለማድረስ ትኩረት ተሰጥቶ እየተሰራ ይገኛል። በክልሉ ቡናና ሌሎች ለጥምር ግብርና የሚስማሙ እንደ ሙዝ፣ እንሰትና የመሳሰሉ ተክሎችን በመትከል የአርሶ አደሩ ምርትና ምርታማነት ማሳደግ እንደሚገባ የጠቆሙት ኃላፊው በወርሃ ሚያዝያ ይህንኑ መርሃ ግብር ይከናወናል ነው ያሉት። እንደ ክልል በዚህ አመት ከ32 ሚሊዮን በላይ ችግኝ በሚያዝያ ወር ላይ እንተክላለን። ለዚህ የሚሆን ዝግጅቶችን አድርገናል። በተዘጋጀው ችግኝ መሰረት ከዚህ በላይ መትከል የሚያስችል እንቅስቃሴዎች አሉን። በአንድ ሳምንት ውስጥ 32.5 ሚሊዮን ችግኝ በመትከል በቡና ምርታማነት ማሳደግ ላይና በማሻሻል ላይ የምንሰራቸውን ስራዎች ለማሳካት በትኩረት እየሰራን እንገኛለን። ከኢትዮጵያ አጠቃላይ ግብርና ምርት ከ30 እስከ 40 በመቶ ያህል የኢኮኖሚ ድርሻ ያለው ቡና ጥራትና ምርታማነቱን በበቂ ሁኔታ በማሳደግ ተወዳዳሪ ከመሆን አኳያ ብዙ የቤት ስራዎች አሉብን ያሉት የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዳይሬክተር አቶ ሻፊ ኡመር ከዚህ አንጻር የመስክ ምልከታው ተስፋ ያጫረ ልምድና ተሞክሮ የተገኘበት ነው ይላሉ። እንደ ሀገር በአንድ ሄክታር 7.1 ኩንታል የቡና ምርት እንደሚገኝ ገልጸው በዲላ ዙሪያ ወረዳ ጎላ ቀበሌ ሞዴል አርሶ አደሮች ዘንድ የተገኘው የምርት መጠን ማስፋት ያሻልም ብለዋል። አሁን እዚህ ያየነው ደግሞ ከ17 እስከ 19 ኩንታል ፐር ሄክታር ማግኘት ጀምረናል። ይህንን በሁሉም ክልሎችና በሁሉም አካባቢዎች
የምናሰፋ ከሆነ በአለም ላይ በቡና ምርት አምስተኛ የሆነውን ወደ ሁለተኛና ወደ ሶስተኛ ለመምጣት ጊዜው አጭር የሆነ ነው ማለት ነው። ስለ ገበያ ስናነሳ ስለ ጥራት ማንሳት አለብን። ጥራት ያለው ቡና በተሻለ ዋጋ ይሸጣል።